ይሄ በሰዓሊ ታምራት ገዛኸኝ ነው የተሰራው። እንዳለ ቤት ውስጥ ያለው ግድግዳ በሱ ዲኮር የተደረገ ነው። የጥበብ ውጤቶች የትም ቦታ የማይገኝ አምጦ ስሜቱ ተሰምቶት የፈንድቃ ጉልበቱ ተሰምቶት እዚህ ጋር ያሰፈረው አሻራ ነው። ስለዚህ ይሄ የምታዩት የቅዱስ ያሬድ የሙዚቃ ኖታ ነው። ቅዱስ ያሬድ እንደሚታወቀው ካወቅን እኛ ሁላችንም ኢትዮጵያኖች ማወቅ የሚገባን በስድስተኛው ክፍለ ዘመን ይህን እነዚህን የጻፈበት እና ሞዛርት፣ ቤቶቨን ኖታ የጻፉት ደግሞ በ17ኛው ነው በ16ኛው ክፍለ ዘመን ነው። የኢትዮጵያ የሙዚቃ ትምህርት ቤት ስሙ ማን ነው? ቅዱስ ያሬድ የሙዚቃ ትምህርት ቤት። ግን ስቲል የሚያስተምሩት የነ ሞዛርት ቤቶቨን እና ጭራሽ ማሲንቆ፣ ክራር እና ከበሮ እንደ ማይነር ናቸው። እንደውም ከበሮ ያለ አይመስለኝም። ስለዚህ እዚህም ሊታሰብበት ይገባል። የድሮ አባቶቻችን እንዲህ ምልክቶችን፣ ኖታዎችን ፈጥረው ሲሰጡን መፍጠር ሲገባን መጠበቅ እንኳን አልቻለም። ይሄ እንደ ለዛም እንደ መታወሻነቱ እንዲኖር እና ምን ያህል ቀደምት እውቀትም እንዳለ ለመላው ዓለምም ምንድን ነው ብለው ሲጠይቁ የሚያኮራ ውጤት ስላለ ለማሳየት ነው። ይሄ እንደዚህ ሰረዝ ንጥብ ህዝል ሀራራ የሚሉት ርክርክ የሚሉት ነው። እነዚህ ደግሞ የዘመናዊ የሙዚቃ ኖታ ምልክቶች ናቸው። እነሱን አንድ ላይ አድርጎ አንዳንዱ ሙዚቀኛ እነዚህን ራሱ አይቶ ሙዚቃ መፍጠር ይችላል። ሰዓሊው ታምራት ገዛኸኝ እችን ጽፏታል። ምንድን ያለው እዚህ ጋር በሁሉም ዘንድ ያለው ጥበብ በምድር በሰማይም ያለውን ፍጥረት እንዲያበረታ እንዲፈውስ ከማሰብ የተሰራ ብሎ ጽፏል እና ደስ ይላል። ትልቅ እይታ ነው። አዎ። እና እዚህ ጋር ነው ኢትዮ ከለር ባንዶች ሆነው ሶስት ትውልድ እንደነ ፋንቱም አንዶዬ፣ ያዩ ማን ያዘዋል፣ አስናቀ ገብረየስ፣ አሁን ደግሞ ወጣቶች የወጡ አሉ ሚዲያ ላይ የምናውቃቸው እንደነ ሰለሞን፣ ጎበዝ ጎበዝ ዘፋኞች አሉ፣ ወጣቶችም አንጋፋዎችም። ሶስት ትውልድ ታይበታል። ኦፍኮርስ ተወዛዋዦች ከኔ ጋር የሚገርም የሰውነት እንቅስቃሴ ያቀርባሉ። እና ያው ፈንድቃ የምታያቸው ጨርቆቹ ራሱ ከየብሔረሰቡ ከወላይታ፣ ከደቡብ፣ ከሰሜን፣ ከምስራቅ፣ ከምዕራብ የተገኙትን የውጤቶች እነዚህ ራሱ ዘፋኞች የዚህ ቤት ውጤቶች ናቸው። እና ያው እዚህ የምታይ እነዚህ ፎቶዎች እዚህ ቤት የሚሰሩ ናቸው። ፎቶ ማሪዮ በሚባል ሰውዬ የጣሊያናዊ ነው፣ የህፃናት አስተማሪ ነው ጣሊያን ስኩል በፊት። እና በኢትዮጵያ ሙዚቃ ፍቅር ወድቆ ብዙ ፎቶግራፈር በሌለበት ዘመን ወጣት እንደነ አሮን የመሰለ ፎቶግራፈሮችን እንደ ምሳሌ ሆነ ያወጣቸው ይሄ ሰውዬ ነው። ባለውለታ ነው እና ብዙ እጁ ላይ ብዙ ዶክመንቶች አሉ። የኢትዮጵያ አንጋፋዎች አሁን በህይወት የሌሉ እየተከታተለ ከትምህርት ቤት አስተምሮ ሲጨርስ ማታም ባሉበት እየሄደ ፒክቸር ያደርጋቸው ነበር። እዚህም መጥቶ ይሄንን ፎቶ ያነሳው እሱ ነው። እዚህ ጋር ደግሞ ያንተ ፎቶ አለ። አዎ፣ እዚህ ያለ ይሄ። ከዛ በፊት ደግሞ እዚህ ይሄ ኢትዮ አክሽን የሚል ወርልድ ሙዚክ ፌስቲቫል ኦስሎ ኖርዌይ ላይ የተጫወት ነው ነው ያው እነጋሽጌች እነጋሽጌታቸው። አዎ፣ እዛም አሉ ብዙ ናቸው። ይሄ አሁን የሚለው መርካቶ የሰራሁት ብረት ቀጥቃጮች ላይ አዎ፣ የብረት እየተቀጠቀጠ እየዞርክ በብረቱ በሳውን ያለ እየተንቀጠቀጠ እንደተሰራበት ነው ብዬ በዛ ሙዚቃ ስራ ቦታም ውሃ ውስጥም ተራራ ውስጥም እንዳለ ምልከታ የሰጠውበት ነው። ይሄ አየር ላይ ነህ? አዎ። የት ነው ይሄ? አሜሪካ ነው። እንግዲህ ከላይ ልምጣ ከታች ልሂድ አላውቅም። ለምን ይሄም ራሱ ማሪዮ ነው። አሜሪካ ድረስ ስቴጅ ላይ እየመጣ ሰርፕራይዝ አደረገኝ። ስቴጁ ፊት ለፊት ዩሮፕ ሲሄድ ዩሮፕ ይመጣል እዚህ ሲል እና በጣም መልካም ሰው ነው። እና ይሄ ፎቶ እንዳልከው ይገርመኛል። የእግሩ አነሳስ ካፕቸር ያደረገበት መንገድ ከላይ ልምጣ ከታች ልሂድ አላውቅም ምልህ ለዛ ነው። እንደው ትንሽ ላይብራሪዋን ስለሱ እንድታወራኝ ስለፈለግኩ። እሺ። ይሄ ላይብራሪው እንግዲህ አሁን ያልኩ 1000 መጽሐፍ ከአሜሪካ አስመጥቼ አሁን ስቶር ውስጥ አለ። ይሄ የግል ስብስቤ ውስጥ የነበረ የኢትዮጵያን ሂስትሪ እምችለው ነው ቤቴ። እኔ ያው በራሴ ቴስት የነበሩት ያሉኝ ናቸው። በተረፈ እነዚህ ይኸው ስለ ሙዚቃ ዳንስ ሁሉን ነገር የሙዚቃ የቲያትር ፎቶግራፈር ስዕል ቪዥዋል አርት እንደነ ሼክስፒር ዊሊያም ሼክስፒር ሙሉ ዶክመንት እና ደግሞ
ኢንሳይክሎፒዲያ ስለዚህ እነዚህ እዚህ ውስጥ እንታገኛቸው መጽሐፎች ማግኔት ከባድ ስለሆነ ቀንቀን እዚህ መተው ቁጭ ብለው ዋይፋይ ማለላቸው በነጻ ቁጭ ብሎ አንብበው መልሰው እንዲሄዱ ነው አላማው ማንንም ሰው መጥቶ አንብበው መሄድ ይችላል አዎ ዋናው ምንድነው ኢትዮጵያ ውስጥ ዶክመንት የለንም ስለዚህ ለአብሶ ለጥበበኛው በዚህ አይነት ፎርሞች የኛን እንትን ካፕቸር አድርገን አዲስ አበባ ዩኒቨርሲቲ ውስጥ ቴሲሳቸውን ለሚሰሩ ምኖች ግብአት ለሁሉም ወጣቶች ዩኒቨርሲቲ የሚያልገቡ ቤት ውስጥ ያሉ ብሪሊያንት የሆኑ ወጣቶች አሉና እድሉን በማጣት ስለዚህ እሱን እንዲያገኙ ይሄን ላይብረሪ እዚህ ጋር አድርጌያለሁ መተው እዚህ ቁጭ ብሎ ማንበብ ይችላሉ ማለት ነው እና እዚህ ጋር ጃዙም ይካሄዳል ኮንሰርቱ ይሄ እቺ ሬዲዮ ሁላችንም እናቃለን በጅ ተሰርቶ ዳንቴ ልብስ ተደርጎላት ግርግዳ ላይ ይሄ አፈሩ ደሞ ጭቃ ቤትን የሚያስታውስ ነው አሁን ከተማ ላይ በሲሚንቶ ተቀያይሯል ይሄው ሉሲ አለች የሉሲ ያው እዚህ ጋር እንትን አይቻለሁ አይደል ምንድን ነው ይሄ ኩበት ነው ኩበት ኩበት እንግዲህ ብዙ ጊዜ ያው እኔ ገርሞኛል ላሞችም ስለነበሩኝ በትም ተፈጥፍ ነበርና የኩበትን ውጤት በጣም አቀዋለሁ እዚህ ኮኮበት ባዝ እንግሊዝን ባሲጋ ነው ተወልጄ ያደኩት ላሞች ነበሩኝ ጥሩ ወተት እንዳሁን በውሃ ተበረዘ ሳይሆን ናቹራል ወተት እየጠጣሁ ነው ያደኩት እና ይሄ የኩበት ውጤት ኩበት ደንን ከመጨፍጨፍ አድኗል ኩበት ያው እናቶቻችን በጭስ አይናቸው አለቀሱም ቢሆን ዳቦ ሲደፉ እንጀራ ሲጋግሩ ጠላም ሲጠምቁበት በዚህ ነው እንደገና እንደ ማዳበሪያ ሆኖ ያገለግላል እና ግን ሰው ሲሳደብ ራሱ እበት ምናምን ይያል ይሳደባል ግን በዚህ ውድ ፍሬም ውስጥ አርጎ አርቲስት ገዛኝ እንታምራት ገዛኝ ይሄንን ቫልዩ አገራይ ውጤቶችን ቫልዩ የሰጠበት መንገድ ልቤን ነው የነካው በጣም እድለኛ ልጅ ነኝ ግን በጣም ብዙ ያልተዘመረለት ያልተነገረለት አርቲስት ነው ታምራት ገዛኝን ሁሉም ሰው ፎከስ ቢያደርግበት ያተርፋል እና ታምራት ገዛኝ ልዩ ሰው ነው እዚህ ጋር አንተ ምክንያት እኛም እንግዲህ እንፈልግና እናገኘዋለን በሱ ጥበብ ፓወር ነው በሱ ጥበብ ፓወር እዚህ ጋር የኤፍሬም ስዩም ግጥም ነው ኤፍሬም ስዩም ገጣሚ ሁሉም ሰው ያውቃል ለዚህ ለፈንድቃ ይሄን ዴዲኬት አድርጎ ታምራት ነው ሐሳቡን ያመጣው እዚህ ጋር በጣም የሚገርም ነው ይሄ ግርግዳ ለየት ያለ ታሪክ አለው ይሄ እንደምታዩት ቀድም እዛ ጋር ያሳየዋችሁ የቅዱስ ያሬድ የሙዚቃ ኖታ ነው ቅዱስ ያሬድ ዜማውን የወሰደው ከወፎች ድምጽ ነው ከወፎች ድምጽ ነው እና ያው ተፈጥሮን ፀሐይን ጨረቃን አርጓል እዚህ ጋር አንድ ታሪክ አለ ይሄ ጠረጴዛ የምታዩት እዛ ጋር ቁጭ ብሎ ታሜ የሚጠጣውን ነገር እዚህ ጋር የሚያስቀምጥበት እዛች ጋር ቆሞ በዚህ ጠረጴዛ ላይ ነው እና ባጋጣሚ ጠረጴዛውን ያዋራታል እና ጠረጴዛው ምን ትላለች እኔ እኮ ዛፍ ነበርኩኝ ከዛ ደግሞ ቆርጠው አምጥተው አንዴ ጠረጴዛ አርገውኝ ፈንድቃ አንዴ ጠጅ ያስቀምጡብኛል አንዴ አረቄ ያስቀምጡብኛል ለማን እንደው ትዝ ይልህ ከሆነ እንደው ቅድሚያ የቴ ዛፍ ላይ እንደውም የቅዱስ ያሬድ ወፎች ቤት ሰርተው ይኖሩ ነበር ብሎ ያዋራ የሷን ታሪክ ለላው ላይ ጽፎ ጠረጴዛውን ሰባበራትና እዚህ ጋር ሰቅሎ ጠረጴዛዋ ታሪኳ እንድትናገር ነው ያደረጋት ዛት ሚንስ እውቀት አይነሰር ነች የማየት ነው ምልከታ ነው ምልከታ ነው እና አንደኛ ዛፏም ታሪኳ ምን እንደሆነ ይታወቃል በእንግሊዘኛም አስተርጉሞ ዳዊት ሌኩን ነው የተረጎመው የሚገርም የጥበብ የፎቶግራፈር የፊልም አስተማሪ ነው እዚህ ጋር የፍሬዘር አድማሱ ግጥም ነው በጣም ይገርመኛል እኔ እንደምላለሁ አንዳንዴ ከዚህ በኋላ ግጥም ትጽፋለህ ይለዋለሁ ምክንያቱም በጣም የሚገርም አርጎ ነው የጻፈው ከምድር ከሰማይ አገናኝቶታል እና እዚህ ስትመጡ ግርግዳዎች ላይ ብዙ ታሪክ ስላሉ ይሄን የምትሰሙ ብታነቡ ታተርፋላችሁ ይሄ የቱሉ ጉያ ስራ ነው እነ ታምራት ስልጣንና ኃይሉ ክፍሌ ያው ፈንድቃ ላይ ኩሬተር ስለሆኑ እነሱ ሰርቶ ይሄን ታምራት ነው ሰርቶ ፕሪንት አድርጎት ያመጣው እዚህ ጋር የምታዩዋቸው ደግሞ ይሄ ፖስተሮች ታሪካዊ ፖስተሮች ናቸው እዚህ ማሊ ሄጄ በሰራው ጊዜ የነበረው ፖስተር ነው ይሄ ያው የምታዩት እዚህ ጋር ፈንድቃ ይላል ሌሎቹ ሌሎች ባንዶች ናቸው ይሄ ፈንድቃ
ሰሞኑ እዚህ ጋር ይሄ ደግሞ ሚኒሶታ ላይ ታዋቂ አርቲስት ነው እሱ ፈንድቃ ደግሞ ግሩፔን ይጂ ይሄኛው ZX ቢም ሃውስ አምስተርዳም ላይ ነው ይሄም ZX እና ፈንድቃ ይላል ፖስተሩ ነው እኔ እጅ ላይ ብቻ ነው ኢትዮጵያ ውስጥ ያለው እዚህ ስለዚህ ይሄ ደግሞ ኒውዮርክ ላይ መላኩ በላይ ሙቭመንትስ ወርክሾፕ ይላል ኒውዮርክ ሳስተምር ዩኒቨርሲቲ ውስጥ ያለ ነው ይሄ ያው ZX ፈንድቃ ፖስተሩ ነው እዚህም ያው ቺካጎ ነው ይሄ ፖስተር ይሄ ሆላንድ ውስጥ ነው ይሄ ፈረንሳይ ነው ይሄ ደግሞ ዲሲ ውስጥ አፍሪካን አርት ሙዚየም ነው ስለዚህ ያልድክበት ይላል አዎ እነዚህ ብዙ ቦታዎች ይዳል በጣም የሚደንቀኝ እዚህ ጋር ብዙ ፈረንጆች ይመጡና የሚያከብሩአቸው ባንዶች ሲያው ይደነግጣሉ አይ እኮ ፈንድቃ ለም ተለጠፈ እዚህ ጋር ይሄው ፈንድቃ እኮ እዚህ ጋር አለበት እላቸዋለሁ እና ያኮራሃል በጣም የወዷቸው ባንዶች ይሁላ ባንድ ይሄ አንድ ፕሮግራም ፌስቲቫል እዛ ላይ የተሳተፉ ናቸው አዎ ይሁላ መጣዩና ይሄ ዱር ፌስቲቫል ይባላል ይሄም ሆላንድ ውስጥ ይሄ አሜሪካ ኮንሰርታችን ሶልድ አውት ሞልቶ ማለት ነው ሶልድ አውት የተደረገ ይሄ እዚህ ከስፓኒሾች ጋር ኮላብሬት ያደረኩት ነው ይሄ ፓሪስ ላይ ነው አፍሪኮለር ይባላል ይሄ ዩኤስ ኦክላንድ እንዲህ ያለ ይሄዳል ማለት ነውና እነዚህ ሁላ ጋዜጦች ናቸው አሁን ይሄ ኒውዮርክ ታይምስ ስለኔ ኢንፍሮንት ፔጅ ላይ የገለጸው ነው ዝም ብለ ኮፒ ያደረኩ ወይ ትርፍ ያለኝን ነው የምለጥፈው ሌላው እንደ አርካይቭ ይቀመጣል ይሄ የታምራት ስልጣን ስራ ነው አንድ ወዳጅ አለን ዶክተር ቶማስ ይባላል እሱ በስጦታ እንደምወደው ሲያይ ይሄ ያጼ ምኒልክ ጦራቸው ነው እዚህ ጋር በጣም ሰወዶ አይቶ ገስቶ እዚህ ጋር አስቀመጠው ይሄንን ደግሞ ታምራ እሱም የሱ ነው የታምራት ስልጣን ስራ ነው አጼ ምኒልክ ስልጣን ታይቱ ታይቱን ታያለ እሱ ነው ሶ ይሄ በጣም ያዛጋ እንደተሰቀልኩ የሚመስልበት ፖስተር አምስተርዳም ፓራዲሶ ይባላል ማይክል ጃክሰን አቅርቦበታል እዚህ ላይ እዚህ ስቴጅ ላይ ሶ እዛ ከስር ቁጭ ብሎ ያለው አንድ ሽማግሌ ሃን ቤኒክ ይባላል የ76 አመት ሌጀንድ ድራመር ነው ፈንድቃም ተጫውቷል ከኋላ ያው ምሳሌ ነው ፈንድቃን ይዘን ሄደን ይሄ ያው ፓሪስ ነው እና አቶ አለሙ ዋጋ ከፈንድቃ ጋር ያቀርብነው ነው ይሄ ኮንቴምፖራሪ ከሶስት ሀገሮች ጋር ሳቀርብ ያቀርብኩት ነው ሚስ አንደርስታንዲንግ የሚል ፕሮጀክቴ ነው እና ይሄ ያው ይሄ ደግሞ የታምራት ገዛኸኝ በቅርጣቅርጥ መከስከማቸው ነው ግርግዳው ላይ ተመልከት እድለኛ ሰው ሙት ያላለው ሰው አንዳንዴ ይተርፋል አይደል ሙት ንደድ ያላለው እንጨትም ደግሞ እንደዚህ ምትከምጣለ ይከምጣልና ይሄ ብዙ ምልከታ አለው ይሄ እዚህ ጋር ሌኩና ሆሰናይ አርቲስት እንደ ማስታወሻ ጋሽጌች እና በአርት ውስጥ እንዴት አርቆ እንዳገናኘው ከZX ጋር አሊያንስ ስንሰራ አሊያንስ ለኢትዮጵያ ጥበብ ትልቅ አሻራ አለው እሱን አገናኝቶ የሱን እይታ እዚህ ጋር የጥበብ ስራውን አስቀምጧል እዚህ ጋር አለ ይሄ ምንድነው ያው ታች ያሉ ፖስተር የሆኑና አላይ ያሉት እንዳሉ ፈንድቃ ውስጥ የቀረቡ ዶክመንት ፖስተራቸው ሲቀርብ እዚህ ቤት የቀረቡት ናቸው እነዚህ እዚህ ጋር መታያቸው ለማየው ስንሰራ ያው ውጭ ምንሳ ጋሽጌች ጋሽጌታቸው ጋር ብዙ ቦታ ፑ በጣም ብዙ ወደ 130 ኮንሰርት በአለም ላይ ያቀረብ ነው ከሳቸው ጋርና እሱ አለ እዚህ ጋር ተስፋሁን የሱ የስዕል ስራ ነው የሚገርም እት ነው እዚህ ጋር መታያት በሃይላንድ እንትን የተሰራች ላይ ጣራ ላይ ቴድሮስ የሚባል ገራሚ የሆነ ሰዓሊ ነው እንደውም አንዳንድ ሰው ድንገት ይላል የሆነት እየመሰለ ይመስላል ሆነ እና ይመጣል ለዚህ ጋር ደግሞ ሰው ከሽንት ቤት ሲወጣ የአዲስ አበባን ስሞች ገልጽታዎች ያያል ደስ ይላል እና አንዳንዱ እንዴ ሰፈሬት አለ ብሎ በስክሪፕቶ በምን ይጽፋል ያው እስከሚቻለው ድረስ ታይና ዋናው ኮንሰፕቱ ነው አይዲያ ነው ሐሳቡ ነው እንዲ ያለ ይሄ በንጽህና ደግሞ ሽንት ቤቱ የወንዶች በጣም የሚገርም ነው አለ የሴቶች ለብቻ አለ እዚህ ጋር ስትመጣ ቢሮ ነው እዚህ ጋር ቢሮ
አለ ይሄ ሽልማቶቹ እንትያው ነው ጌታቸው ይሄ እኔ ነኝ ፈረንሳይ ውስጥ 2009 ያቀረብነው ፖስተሩ ያው እንደ አርካይቭ ስለሚይዘው እንደዛ ነው በተረፈ ይሄ ፕሪስ ክላውንስ አዋርድ ሰርቲፊኬት አልተለጠፈም ይሄ ነው የሞሮኮ ዙሩዙን ብዙ ሰርቲፊኬት ታይና እነዚህ የመስከረ ወረቀቶች አሉ ግን ይሄ የሼቫሌ ሜዳሊያው ነው የበጎ ሰው ዩኔስኮ ኢን ሃንጋሪ አለ የኛ መገለጫዎች የኛ መልኮች ያሉበት ቦታ ዓለም ይሄድ እንደው በራስ ዓለም ተማመን እንደው ራስን አሳልፎ እንደመሸጥ አስባለሁ እንደው ከሀገር ውስጥም ከሀገር ውጭም ብዙ ሽልማቶችን እንደወሰድክ ሰምቻለሁ እንደው እስኪ አንተ በራስህ እይታ እንደው ከበድ ያሉት እንኳን ይሄን ሽልማት እንኳን አገኘውት በለ በርግጥ ሁሉም ሰው አንተን ሲሸልም አክብሮ ወዶ ነው አንተም ደግሞ ስትቀበላቸው አክብራቸው ወዳቸውና ብዙ ናቸው ብዬ ነው እንደው እንዳትቸገር ብዬ ነው ከበድ ያሉት ነው ያልኩና በቅርብ የሚወሰደው ሽልማት እንዳለ ስለሰማው ስለሱ ማውራኝ እስኪ ደስ ይላል ያው እንዳልኩ ትልቅ የሀገር ፍቅር ያሳደገኝም አባዬ በላይ የኮሪያ ዘማች ነው ላሞች ነበሩን ስንተብቅ እግራቸው ስርቆጭ ብለን ስለ ኢትዮጵያ ከፍታን ሁሌ የሚነግሩ እና ደግሞ የወታደር የጀግንነት በመሃል ጠፍቶ ነበር አሁን የመጣ ይመስለኛል የጀግና ማወደስ እና ካኪ ልብስ መልበስ ብርቅ ነው የጀግንነት እንዲጋባብ አመጣበቀውና ሶ ባለበት መስክ ወታደር ነው እና ያን ኃላፊነት የተረከብኩ ይመስለኛል ከነሱ ያገረን ፍቅር ከፍታ ኢትዮጵያን አምባገነ የኩራት በቅንነት በጥሩነት በእውቀት ከነሱ የተረከብኩትን ኢትዮጵያን ማስጠራት ለኔ እንደ ብለሲንግ ነው እና ተሳክቶልኛል ብዬ አስባለሁ ሽልማቶች እንዳልከው ብዙ ናቸው ስንሰራም ሽልማት አለ ብለን አላቅም እኔ ሽልማት አለ ብዬ አይደለም ሰራው ያጂያ የዛ ያገር ፍቅርና ኢትዮጵያን ብቻ አላስጠራ በቃ ሞገሱ እሱን ኢትዮጵያነቴን ብቻ ኢትዮጵያን የሚነካብኝ አልፈልግምና እሱን ስንሰራ የመጡ ውጤቶች አሉ ብዙ በአገር ውስጥም በውጭም መጀመሪያ የአርት እንትን የተረዱኝ የፈረንሳዮች መንግስት ናቸው የክብር ሜዳሊያ እኔ ሼቫሌ ይሉታል ከዓለም 203 ሲመረጥ አፍሪካው 3 ነበር የክብር ሜዳሊያ ኢቭን እዛ ሀገር ያሉት አርቲስቶች እንኳን ዝም ብሎ አያገኙት ከዛ የአረብ ኤሚሬት ዋንጫ ከዛ ደግሞ አገር ውስጥ የበጎ ሰው ሽልማት በመመልከቱ በጣም ደስ ብሎኛል ምክንያቱም ለወጣውበት ህዝብ ለሰጠኝ ህዝብ ነው መመለሰውና ያገር ህዝብ ሲረዳኝ ደስ ይለኛል ከሌላ ከምንም ጋር ያወዳደርም የበጎ ሰው ሽልማት እምወደው ማከብረው ትልቅ ሽልማት ነው በዚህ እድሜ እሱን በማግኘቴ ደስ ብሎኛል ሌላ ዘ ቤስት አርቲስት ከሞሮኮ ዋንጫ ይዤ መጣሁት ነው ሌላው ደግሞ እና ትልቁ እኔ እስካሁንም የከበደኝ መሸከምም የከበደኝ ትልቅ ሽልማት ከ80 አገሮች ተመርጦ ከዛ ውስጥ 7 ብቻ ነው የተመረጡት ያለፉት 2 ከአፍሪካ አንዱ ከጋና አንዱ ፈንድቃ ነው እና ያ ሽልማት የሆላንድ ንግስቲቷ ሽልማት ነው 25 አመቱ ነው ሽልማቱ በጣም የሚገርመው ማንንም በማያውቀው ደረጃ 2 አመት ጥናት ያደርጋሉ ዳኞች አሉ በጣም ዘውስት አብላልተው ነው እርስ በርስ ዳኞቹ አይተዋወቁም እኔ ራሱ መጥቶ ኢንተርቪው አድርገውኝ ሄዷል እኔ አላቅም እና በዚህ በኮቪድ ሰዓት ደውለው ኮንግራቹሌሽን አሁን እየሰራ ያለውን ስራ ሳይሆን
ከዚህ በፊት በነበረው እና እዚህ ድል ውስጥ አግኝተሃል ብለው ምንድነው ስለ የሎሬት ማዕረግ የዓለም ሎሬት ማዕረግን አግኝታችኋል እናንተ ሰባት ሀገሮች ፈንድቃ በሰራው ስራ እና የፈንድቃ መስራች አንተ ደግሞ የሎሬት ማዕረጉን አግኝተሃል አቶ መላኩ በላይ ብለው እና 25000 ዩሮ ሽልማት አለው እሱን ብሩ ከቸገረ አሁን እንላከለ ኮቪድ ከባድ ጊዜም ስለሆነ ሴሬሞኒው ገና ነው እንዳትናገር ብሩን ግን ከፈለከው እንላክ ሲሉኝ ውሸት ነው መሰለኝ እና ባንክ ነምበርን አምጣ ምን ሲሉኝ እኔ ነገር እኔ ምንም አላምንም እኔ እሺ ብዬ ላኩ በሁለተኛው ቀን ብሩ ገብቷል እና በቃ እግዚአብሔርን እንባይመጣ ምክንያቱም ዝም ብላ አይነን ጨፍነ ስራን ስሰራ ለካ ስራ ቀድሞ ስራውን ይሰራል ሰው አይምሮ ላይ ልቦና ላይ እና ያን አምጥቶታል ደሞ የደረሰበት ቦታ ሳናስቦ ይሄ በሽታ በዘጋን ሰዓት የሶሻል ኃላፊነትም የህብረተሰብ ኃላፊነት ስላለብን ከዋጁ በፊት ነው ዘጋውት ስንከፍትም እስቲ ነው ብለን አንድ ወር ዘግይተን የከፈትነው ምክንያቱም ሁሉም ቀድሞ ሲከፍት ሌላው ዓለም ምን ሰማው ዜና አለ ከፍቶ ይዘጉ አብሶ ናይት ክለቦች በጣም አንድ ይገብቶ ይረመማቸዋልና ይሄ ነገር እኮ ሰው ከመተኛ ምን እንዴት ነው እንዝጋልኩኝ አልከፈትኩም ወደ 34 ሰራተኛ 32 ሰራተኛ ቋሚ አለ ለነሱ ደሞዛቸው ጎፈንድሚ ምንም ያረኩኝ ያምስት ወር ከፈልኩ እንደገና ወደ 80 አርቲስቶች እንዲሰሩ አደረኩኝ ከዛ ብሩንም ሲልኩልኝ ቤቱ እንደገና ማደስ ጀመርኩ እስኪከፈት በሚገርም ሁኔታ ከአሜሪካም 1000 መጽሐፍ ዶኔት ተደረገልኝ በኮንቲነር ላኩልኝ ወጪውን ከፍለው ብለው ያው ፈንድቃ እንደሚታወቀው ምንም ከጆዳፍ ነው መንሰራው ዋናው ሐሳቡ ላይ ነው ሽንት ቤቱን የሰራው አንዱ ዶክተር ነው ሳውንድ ሲስተሙን የገዛው እና እንደዚህ እያዩ ያመኑበት ያደርጋሉ እና እዚህ ጋር በመናገኘው ሜንትራንስ እሱን ደግሞ እዛው ላይ ነው እንትምናደርገው እንዳልኩ የኮንዶሚኒየም ተከራይቼ ነው ምኖረው ግን ይሄ ኮንሰፕቱን እንዲያድግ የብዙ ሰው እንጀራ እንዲከፍት አገሪቷን ከፍ እንዲያደርግ አንድ ቀን ስትረጋጋ አገሪቷ ይሄንን ኤክስፒሪንስ ለማስረከብ ድርሻችን ይዘን ቁጭ ብለናል አለ እና ሽልማቱ የሎሬት ማዕረግ እና እንትኑን ሮብለት በሆላንድ ኤምባሲ እዛ ሄጄ ነበር መቀበለው እዚሁ በኮቪድ የተነሳ እዚሁ ጃዝ ሙዚቀኞችን ካይላቭ ያዝማሪም እና ይሳቅ እንደገና የኔም ልጆች የጋሽ ጥላውን ገሰሰን ሁሉም በአገር ነው የሚለውን እየዘፈኑ የቀረባለ በጣም ደስ ይላል እንደው በጣም ጥሩ ወግ ነበር ጥሩ ጨዋታ ነበር ጥሩ የህይወት ትልቅ ልምድ ነውና ቀድም ያላስተዋወቅኩት የሰማሁትን ነገር ሹክ ያላልኩት ተመልካቾች እንዳልኩ ከራስ እንዲሰሙት ምንድን ነበር እንዲሉት ነውና ከዚህ ሰዓት ጀምሮ እንደው ዝም ብለን መላኩ ብለን አንጠልጥለን አንጠራም ሎሬት አርቲስት መላኩ ይያልነ ነው እንግዲህ ከዚህ በኋላ የምንሄደው ተመልካቾቻችን ምክንያቱም እንዳልኳችሁ በቅርቡ የሎሬት ማዕረግን ተችሮታል ስራው ተናግሯል ስራው አደባባይ ወጥቷል እሱ ያለው ዚህ ነው ስሙ ስራው የኢትዮጵያ መልክነቱ ግን ዓለም ላይ ተዳርሷል ከሎሬት አርቲስት መላኩ ጋር ያደረኩት ቆይታ እጅግ በጣም ግሩም ነበር ለእናንተም ጥሩ ጊዜ እንደሰጣችሁ እምነቴ ነው ምናልባት እንደመዝጊያ እንደመሰናበቻ እንዲሆነን የምጨረሻ እንደው ያንተን ስሜት እንድትነግራቸው ስለፈለኩ ነው ኢትዮጵያ ማለት እንደው ሰዎች ኢትዮጵያ ላንተ ምን እናት ሲባል ብዙ ነገር ይናገራሉ ስሜታቸውን መቆጣጠር የሚያቀጣቸው አሉ ቀደል አድርገው የሚናገሩትም አሉ ላንተ ውስጥ ኢትዮጵያዊነት ምን ኖረው ነውና ውስጥ ያለች እንደሆነች ብዙ ጊዜ ተናገራለች ኢትዮጵያን እንዴት ነው የምትገልጻት የምጨረሻ መግቢያችን ትሆን ብዬ ነው ዞሮ ዞሮ ሀገራችን ነች መሰብሰቢያችን ከባድ ጥያቄ ነው ኢትዮጵያን በቃላት መግለጽ ይከብዳል ግን ማቀው ኢትዮጵያ ምንም እንደማትሆን አቃለሁ ኢትዮጵያን ያመነ ኢትዮጵያን የወደደ ዋጋውን ያገኛል ለዚች ላላፊ ግዜ ዝም ብለ ስምና የታየ ሆነን ባንነዳ ብዙ ሰዎች ባለማወቅ በሰሙት ኢንፎርሜሽን ልክ ስለሆነ ያን ኢንፎርሜሽናቸውን ተረድቶ እነሱንም ወደዋናው መስመር ለማምጣት መረዳት
ብቻ ኢትዮጵያ በቃላትም ገልጻት አይደለች ግን ኢትዮጵያን ምንም አትሆንም ምን ኢትዮጵያ ላይም ሆኜ እምደረገው ነገር በረንዳ ብተኛ ውስጥ ብተኛ ለኔ አንድ ነው ምንም ማልሆንም ደስተኛ ነኝ ያ ማለት ተሟላልኝ ሁሉ ነገር ማለት አይደለም ምንም የለም ግን አንድ ምርጥ ነገር አለ ገንዘብ የማይተካው ኢትዮጵያ መሆን ስለዚህ ያ ሚስጥር ነው ለምን ብትለኝ እንዴት ልገልጸው አላውቅም እኔ አላ እንዴት ልገልጸው በቃ በምንም በብር በምን በማቴሪያል እምተካው አይደለም ልጆች በወልድ ልጆች ላይ የሚያድጉት ኢትዮጵያዊ ሆኖ አገራቸው ላይ ነው እንጂ ሁለተኛ ዜጋ አይደሉ የአሜሪካ ቪዛ ቢኖር እኔ ያልተገበስኩበት ቦታ የለም እዛው ላንድ ኖር ግን አልችልም በቃ ውጭ ሀገር ሶስት የተወልጄ እንኳን ያንን ዜጋ ልሆን አልችልም ኢትዮጵያዊ ሌላ ነገር አለ ልቁንስ እኛ እድሉ ያለን ሌሎች ሀገሮች ሲሰለጥኑ ሲያድጉ ምርጥ ምርጥ ባህል ነበራቸው የተውት በስመ ስልጣኔ አሁን የሚቆጫቸው ስለዚህ እኛ ግን እጃችን ላይ አለ እንደነሱ አይነት ስተት እንዳንደግም ከነሱ እንማር ያን ስተት ከምን ደግም ባህል ሴቶቻችንን መያዛችን የፋርነት ምልክት አይደለም የስልጣኔ ምልክት ነው እርስ በርስ እንከባበር ማድነቅ እንልመድ እና ይሄን ነው አደራምለው እግዚአብሔር ይባርክ ኢትዮጵያን አመሰግናለሁ በጣም ነው እናመሰግነው ክብራትና ክብራን ውድ ተመልካቾቻችን በጉዞ ማድራችን ከመናነሳቸው ርዕሰ ጉዳዮች አንዱ ስለ ባህል ሆኖ የባህል አምባሳደራችን መልከ ኢትዮጵያችን የኢትዮጵያን ልብስ ለብሶ በአለም አደባባይ ስማችን ያስጠራን በቅርቡ ደግሞ የሎሬት ማዕረግን የተቸረውን ከሎሬት አርቲስት መላኩ በላይ ጋር የነበረን ቆይታ ይህንን ይመስል ነበር አብራችሁን ስለነበራችሁ ልባዊ ምስጋናችን በያላችሁበት ይድረሳችሁ ጤና ይስጥልን
አለም